በዛሬው ፕሮግራማችን የምናተኩረው ቱሪዝም ላይ ነው። Thank you in Amharic is Amasegnalo and it's a really hard word to remember and we keep Washington DC ከቱሪዝም 6.7 ቢሊዮን ዶላር አግኝታ ነበር። ኢትዮጵያ 13ንም ወራት በጣም ቆንጆ አየር ያላትና ቱሪስቶችን አመቱ ሙሉ ማስተናገድ የምትችል ሀገር ናት። ስለ ኢትዮጵያ ቅርሶች፣ ባህሎች የሚዳሰሱ የሚሆኑ የማይዳሰሱ ይሄንን ለማሳወቅ ትልቅ እርምጃ መውሰድ አለብን። እያንዳንዱ ያለንን ሀብት በተን አድርገን እናየዋለን።